አማራና በንሻንጉል ጉምዝ ክልሎች አጎራባች ወረዳዎች የሚኖሩ ህዝቦች አብሮ የመኖር እሴት ለማጠናከር በዳንግላ ወረዳ ሁለቱም ህዝቦች የጋራ ምክክር መድረክ ተካሄደ። እነዚህ ጎረቤት ህዝቦች በማህበራዊ ኢኮኖሚያዊና ፖለቲካዊ ተግባራት በጋራ የሚያከናውኑ ናቸው። ሆኖም ግን በአጎራባች አካባቢዎች ህገወጥ የሰዎችና የጦር መሳሪያ ዝውውር፣ የኮንትሮባንድ ንግድና የእንስሳት ዝርፊያ ይስተዋላል። የምክክር መድረኩም እነዚህን ችግሮች ለመፍታት ያለመ ነው። ህዝባችን ሲኖር ዛሬ አይደለም አብሮ መኖር የጀመረ አማራና ጉሙዝ፣ አማራና ኦሮሞ፣ ኦሮሞና ጉሙዝ ዛሬ አይደለም መኖር የጀመረ ረጅም ዓመታት ከመወለዳችንም በፊት አብሮ የኖረ ህዝብ ናቸው። ሲኖሩ እንዲሁ በሰላም አይደለም የኖሩ። ሲጋጩ በባህል እርቅ አለ፣ እየታረቁ መጥፎ የሆኑ ነገሮች እያስወገዱ እስከ ዛሬ ደርሷል። ስለዚህ አሁን እንደ ስጋት የማስቀምጦ ነገር ምንድን ነው? አንድ ይሄ የዘረኝነት እና ጎሰኝነት በጣም ትልቅ ስጋት እየፈጠረ ነው ያለ። ከአማራ ክልልም ሆነ ከቤኒሻንጉል ጉሙዝ ክልል ይህንን ጠንቅቆ አውቆ ህዝቡ ውስጥ ሰፊ ስራ መሰራት መቻል አለበት ነው። የሁለቱም ክልሎች የአስተዳደርና ጸጥታ ጉዳዮች ቢሮ ኃላፊዎች መሰል የምክክር መድረኮችን ማጠናከርና ክልሎችን የፍቅርና የሰላም ተምሳሌት ለማድረግ አቅደው መንቀሳቀስና በየጊዜው መፈተሽ ይገባል ብለዋል። ተገናኝተን አናውቅም፣ ግንኙነታችን ሊሻከር ነው ምናምን የሚሉ አሳሰቦች እሱ መጥፋት መቻል አለበትና ወደ ጥሩ ግንኙነት መተን ጥሩ ውጤት የምናስመዘገብና ለአዊ ዞን ላ ለመተከል ዞን አሁን እያልን ያለን የሰጠነው እውቅና ለሌሎቹም መስጠት የሚችልበት እውቅና መኖር አለበትና ጥሩ የተሻለ ስራ ቢሰራና ለቀጣይ ገምግመን ጥሩ ስራ ሰርታችኋል የሚል አሳስብ ጭምር ማግኘት እንፈልጋለን። ሁሉም ዞኖች አዊና መተከል፣ አዊና ከማሽ፣ ምዕራብ ጎጃምና ከማሽ ከመተከል ጋርም የሚገናኝ ከሆነ የጋራ እቅድ ሊኖረን ይገባል ማለት ነው። መተክልና ወይም ቋራ ምዕራብ ጎንደር የጋራ እቅድ ሊኖረን ይገባል፣ የመጀመሪያው ማለት ነው። እንደዚህ ወረዳና ወረዳ ደግሞ በአጠገቡ ያለ ወረዳ የጋራ እቅድ ሊኖረው ይገባል፣ የጋራ እቅድ ማለት ነው። ስለዚህ ይህን የጋራ እቅድ እየተገናኘ እየገመገመ የሰራውን ያልሰራውን እየጨመረ እየቀነሰ እቅዱን እያዳበረ ስራውን የሚመራበት እቅድ ማዘጋጀት የሁሉም ወረዳዎች በክላስተር የጋራ አድርገው መግባት ይኖርባቸዋል። ዘገባውን ያደረሰን የአማራ መገናኛ ብዙሃን ድርጅት ነው።